ከየዕለት ተግባራችሁ በግምት 50% ያህል የሚሆነው በልማድ የምታደርጉት ነው። ከእንቅልፋችሁ መነሳት፣ ጥርሳችሁን መቦረሽ፣ ቁርሳችሁን መብላት ወዘተ የለመድናቸው ልማዶቻችን ናቸው። በነገራችን ላይ እኛ ሰዎች ስንባል ተፈጥሯችን ራሱ ለልማድ ቅርብ ነው። ምክንያቱም አእምሯችን ሁልጊዜም አቋራጭ ይፈልጋል። እነዛ አቋራጮች ደግሞ በቀላሉ ወደ ልማድ ይቀየራሉ። ይህም ማለት በዚህ ሂደት አማካኝነት ሳታውቁትም ሆነ አውቃችሁ መጥፎ ልማዶችን የምታዳብሩ ከሆነ ይህ መጥፎ ልማድ ሕይወታችሁን ወዳልሆነ አረንቋ ይከተዋል። ታዲያ በጊዜ ሂደት ያኖሯችሁ ራሱ ትክክል ይመስላችሁና ትሸወዳላችሁ። ነገር ግን በዛው ሂደት ጥሩ ልማዶችን የምታዳብሩ ከሆነ ኑሯችሁን ወደ ፍሬያማ፣ ስኬታማና ደስተኛ ሕይወት መቀየር ትችላላችሁ ማለት ነው። ሰላም! ለዚህ ቻናል አዲስ ከሆናችሁ ለሕይወታችሁ እጅግ ጠቃሚ የሆኑ ነገሮችን ብቻ ስለምናቀርብ ሰብስክራይብ በማድረግና የደወል ምልክቷን በመጫን ብትቀላቀሉን እጅግ ተተርፋላችሁ። ዛሬ የምናወራው በዚህ ሰዓት ሕይወታችሁን እያጠፉ ስላሉና ስኬታችሁን ስለሚያጨናግፉ መጥፎ ልማዶች ነው። ስለዚህ ከአምናው ዘንድሮ የተሻላችሁ ሰዎች መሆን ከፈለጋችሁ ይህንን ፕሮግራም ሳትሰላቹ ተከታተሉን። እሺ እንጀምር። አንደኛ፣ አርቆ አለማሰብ። ሁልጊዜም ቢሆን ስኬታማ ሰዎችን ስንመለከት እነዛ ሰዎች በተፈጥሮ ጎበዝና ምጡቅ ስለሆኑ ብቻ ይመስለናል። በእርግጥ በተወሰነ መልኩ ያ ትክክል ነው። ሆኖም ብዙ ጥናቶች እንደሚያመለክቱት ስኬታማ ሰዎች ከአብዛኛው ሰው በተለየ መልኩ እንዲሳካላቸው የሚያደርገው ነገር እርካታቸውን ማዘግየታቸው ነው። ይህም ማለት የሆነ ፈተና አልፈን ትንሽ ነገር ስናገኝ ቶሎ አለመርካት ማለት ነው። ታዲያ ያንን ቶሎ ያለመርካት ፈተና አልፈን ስንሄድ የበለጠ ጉልህ ሽልማት ወይም ስኬት እንደሚጠብቀን ማወቅ አለብን። ይህ የሚሆነው ደግሞ ቁጭ ብለን የቲክቶክ እና የኢንስታግራም ምናምን ገጾች ላይ የሚመጡ ታዋቂ ሰዎችን ቀን በቀን ስለተመለከትን አይደለም። ይልቅ አላማችንን በማስተዋል ወደ ስራ ራሳችንን ካሰማራን ወይም ዩቲዩብ ላይ ተተክለን መዋሉን አቁመን ራሳችንን ለነገ የክፍል ፈተና ዝግጁ ካደረግን ወይም ደግሞ ማታ ፓርቲ መውጣት አቁመን ራሳችንን በስፖርት ካነቃቃን ብቻ ነው። እናም ጥናቶች እንደሚሉት እርካታችንን ማዘግየት በጣም ጥሩ የሚባል ልማድ ወይም ባህሪ ነው። ይህ ባህሪ በትምህርት እንዲሳካልን፣ የስነ ልቦና ጤና እንዲኖረን፣ እንዲሁም በማህበረሰቡ ዘንድ ተፎካካሪ ሰው እንድንሆን ያደርገናል። ይህ ማለት ግን የአሁኑን ትታችሁ ስለ ወደፊት ብቻ እናም ብቻ አስቡ ማለት አይደለም። እንደውም ዛሬን በሚገባ መኖር መቻል ስኬታማ ለመሆን ማሳደግ ያለባችሁ ሌላኛው የሚደገፍ ጥሩ ባህሪ ነው። ለምሳሌ እስኪ ስኬታማ ኳስ ተጫዋቾችን ተመልከቱ። ልክ ኳስ ሲጫወቱ የአጨዋወታቸው በተፈጥሮ የተሰጣቸው ስጦታ እስኪመስል ድረስ በብቃት ይጫወቱታል። ነገር ግን ያንን የአጨዋወት ዘዬ እና ስኬት ለመቀዳጀት በትንሹ ከ10 እስከ 15 ዓመት ያህል ራሳቸውን በማሰልጠን ዋጋ ከፍለዋል። ታዲያ ስኬታማ አትሌት ለመሆን ብትፈልጉ እና በየቀኑ ብትሰለጥኑ ለእያንዳንዱ ስልጠና ሽልማት ታገኛላችሁ? በፍጹም! አያችሁ፣ መረዳት ያለባችሁ ይህንን ነው። ትርጉም ያለው ስኬት ለመቀዳጀት ለአመታት ያህል ዋጋ መክፈል የግድ ነው። አለዚያ ስኬት ብላችሁ በምትጠሯቸው ትንንሽ ነገሮች ራሳችሁን እየደለላችሁ ትኖራላችሁ ማለት ነው። ሁለተኛ፣ ከማይገባቸው ሰዎች ጋር መጨቃጨቅ። በሕይወታችን ብዙ አይነት ክርክሮች ገጥመውን ያውቃሉ። ከእነዚህም አብዛኞቹ ጥሩ አጨራረስ የላቸውም። ወይ ክርክሩን ትሸነፋላችሁ፣ ክርክሩን ካሸነፋችሁ ደግሞ ከዛ ሰው ጋር ያላችሁን ጓደኝነት ታጣላችሁ። ይኸው ነው። አያችሁ፣ በሁለቱም የምታጡት ነገር አለ እንጂ ምንም የምታገኙት ጥሩ ነገር የለም። በመጀመሪያ ደረጃ ሁሉም ሰው የራሱ የሆነ አስተሳሰብ አለው። ደግሞም ሁሉም ሰው ባመነበት ነገር መኖር ይችላል። ይህ አይመለከተንም። ታዲያ ለሰዓታትና ለቀናት መሸነፍ ያልፈለገውን ሰውዬ ወይም ሴትዮ ለማሳመን ጊዜ ማባከንን ምን ይሉታል? እኔ ስም ልስጠው፣ ይህ የጊዜ ብክነት ነው። አለቀ። በተለይም ያ ሰው ያንን እውነት ብቸኛ እውነት አድርጎ ከነፍሱ እና ከልቡ ካመነው ምንም መለወጥ አትችሉም። ጊዜያችሁን አትግደሉ። ማርክ ትዌይን የሆነ ጊዜ ምን አለ መሰላችሁ? ከደደብ ሰዎች ጋር አትከራከሩ፣ አለዚያ ጎትተው ደረጃችሁን ዝቅ ያደርጉትና ጭራሽ በድድብና ተሞክሮ ይበልጧችኋል። የሚገርማችሁ ብዙ ተማርኩኝ ካልኳቸው ነገሮች ይሄ በጣም የጠቀመኝ ነገር ነው። እስኪ አስቡት፣ አንድ ሰው ትክክል ነኝ ብሎ ባመነበትና ምንም ነገር ለመቀበል ዝግጁ ባልሆነበት ሁኔታ የዚህ ክርክር ጥቅም ምንድን ነው? በእኔ ተሞክሮ መሰረት እንዲህ አይነት ክርክሮችን ችላ ማለት ነው ያለብን። እንዲህ ስናደርግ ቢያንስ ጊዜያችንንና ጉልበታችንን እንቆጥባለን። በርናርድ ሻ
ዘመቻው ምን አለ መሰላችሁ? ካሳማ ጋር አለመታገልን ድሮ ተማርኩኝ። ካሳማ ጋር ከታገላችሁ እናንተም ትቆሽሻላችሁ። ያንን ደግሞ አሳማው ይወደዋል። ስለዚህ በፍጹም አትታገሉ። ሶስተኛ፣ በማህበራዊ ድረገጾች ላይ በጣም ብዙ ጊዜ ማጥፋት። አብዛኛው ሰው በአማካይ ለሁለት ሰዓታት ያህል ጊዜውን ኢንተርኔት ላይ ያጠፋል። ይህ ትልቅ ቁጥር ላይመስል ይችላል፣ ነገር ግን እስከ ህይወት ዘመናችሁ ቢጠረቃቀም ከአምስት ዓመት የበለጠ ጊዜ ኢንተርኔት ላይ ይጠፋል ማለት ነው። ታዲያ በእነዚህ አምስት ዓመታት ለእያንዳንዱ ትምህርት 10,000 ሰዓታት ብትመድቡ እንኳን በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የሚያደርጋችሁን አምስት የተለያዩ ሙያዎችን መማር የምትችሉበትን ጊዜ እያባከናችሁ ነው። አይ በነገራችን ላይ በአማካይ 2 ሰዓታት ኢንተርኔት ላይ ያጠፋሉ ያልነው ለአዋቂዎች ነው። ለህፃናትና ለለጋ ወጣቶች ከሆነ ግን በትንሹ ለ8 ሰዓታት ያህል አይናቸው ከኢንተርኔት ላይ አይነቀልም። ታዲያ እንዲህ የሆነን ህይወታችንን ልንቋጨው ነው? አስቡት፣ ባለፈው አመት ብቻ ፌስቡክ 78 ቢሊዮን ዶላር አትራፊ ሆነ። ይህ ማለት ዩክሬን የምትባል ሀገር ለሁለት ተከታታይ አመታት የምትበጅተው አመታዊ በጀት ማለት ነው። ልብ በሉ፣ ይህቺ ከተማ የአውሮፓ ትልቁ ሀገር ናት። ታዲያ የሚገርመው ነገር ፌስቡክ ከሚያገኘው ትርፍ አብዛኛውን ገንዘብ የሚያጠፋው ከዚህም በተሻለ እንዴት ባለ መንገድ ይህንን የፌስቡክ ፕላትፎርም ለሰዎች ሱስ እንዲሆን ማድረግ እንደሚችል ጥናት በማድረግ ነው። ከዚህ ጎን ለጎን ደግሞ ዩቲዩብ አለ፣ ስናፕቻት፣ ቲክቶክ፣ አረ ስንቱ። እነዚህ ሁሉ የየራሳቸውን ፕላትፎርም ሱስ እንዲሆን ለማድረግ የሚሰሩ ናቸው። የምር ምክንያቱም በእነርሱ መድረክ ማለትም በእነርሱ ድረገጽ በቆያችሁ ቁጥር እነርሱ ገንዘብ የማግኘት እድላቸው በእጥፍ እየጨመረ ነው የሚሄደው። ለመገመት ይህን ያህል ቀላል ነው። ምን ያደርጋል፣ እንዳለመታደል ሆኖ ውጥናቸው ተሳካና አብዛኛው ወጣት ሆነ ህፃን በእነርሱ ድረገጽ ሱስ ውስጥ ወድቋል። አያችሁ፣ በአእምሯችን ውስጥ አንድ ዶፓሚን የተባለ ኬሚካል አለ። ይህ ኬሚካል ያለማቋረጥ አንድ የተለየ አዲስ ነገር ወይም ሽልማት ይፈልጋል። ታዲያ በማንኛውም ጊዜ የፈለገውን ሲያገኝ ደስ ስለሚያሰኘው ትንሽ ይረጋጋል። ለዛ ነው ስልካችሁ ትንሽ ባንባረቀ ቁጥር በጉጉት የምትከፍቱት፣ ዶፓሚን የተሰኘው ኬሚካል ስለሚጨቀጭቃችሁ። በዚህን ጊዜ ፎቶአችሁ ላይክ ከተደረገ፣ ኮሜንት ካያችሁ ወይም ተከታይ ከጨመረላችሁ ዶፓሚናችሁ በደስታ ይሰክራል። በዚህ አያበቃም። አእምሯችሁ እኮ ይህንን ለመደ። ዶፓሚኑም ሌላ አዲስ ነገር በይበልጥ ከእናንተ ይጠብቃልና በፊት ስልካችሁ ሲጮህ ቼክ ታደርጉ ነበር። አሁን ግን ምንም ድምፅ ሳትሰሙ ስልካችሁን መክፈት ትጀምራላችሁ፣ ያንን የአእምሮ ስሜታችሁን ለማርካት። ይህ ምን ይባላል መሰላችሁ? ፋንተም ቫይብሬሽን ሲንድረም ይባላል። ይመስለኛል አሁን ላይ ማህበራዊ ድረገጾችን ሙሉ ለሙሉ አቁሙ ብትባሉ በተወሰነ መልኩ ከጓደኞቻችሁና ከዘመዶቻችሁ ጋር ለመገናኘት ስትሉ ማቆም አትችሉ። ነገር ግን ልማድ በፍጹም አታድርጉት። እሺ፣ እመኑኝ፣ ልማድ ካደረጋችሁት ባህሪያችሁ ይሆንና ባሪያ አድርጓችሁ ህይወታችሁን ያመሰቃቅለዋል። አራተኛ፣ መቀመጥ። የትም ማንም ሁኑ መቀመጥ ታበዛላችሁ። ያ ደግሞ በአሁን ዘመን የተለመደ ነገር ሆኗል። እስኪ አስቡት፣ ገና ጠዋት ከእንቅልፋችሁ ስትነሱ መጀመሪያ የምታደርጉት ነገር መቀመጥና ቁርሳችሁን መብላት ነው። ከዛ ወደ መኪናችሁ ወይም ወደ ባስ ለመቀመጥ ትሄዳላችሁ። ስራ ቦታም ስትደርሱ ለሰዓታት ትቀመጣላችሁ። ከስራ ስትመለሱስ አሁንም ትቀመጣላችሁ። ቲቪ ወይም ሌላ ነገር ትመለከታላችሁ። ይህን ስትሰሙኝ ታዲያ ምን እናድርግ ትሉኝ ይሆናል። ግን በአጠቃላይ ሰውነታችን ለመቀመጥ ብቻ አይደለም የተፈጠረው፣ ይልቅ የተፈጠርነው ለመንቀሳቀስ እኮ ነው። ዛፍ አይደለን መቼም። ሲጀምር አብዝቶ መቀመጥ ለጤናም ጥሩ አይደለም። መቀመጥ ለጤና ጥሩ አይደለም ምናምን ስላችሁ ያው ስናጠና፣ ስንሰራ፣ ስንጓዝ ወይም ስናወራ የግድ መቀመጥ ያለብን ስለሚመስለን ይህ ሀሳብ የእብደት ሀሳብ ሊመስላችሁ ይችላል። ይሁን እንጂ ጥናቶች እንደሚያሳዩት ለብዙ ጊዜ መቀመጥ ውስጣችንን ሳይቀር ሊጎዳ የሚችል ነገር ነው። ስንቀመጥ ደማችን ቀስ ብሎ በመፍሰሱ ግፊታችን ይጨምራል። በዚህ ምክንያት ለልባችን ደም መርጨት ከባድ ይሆናል። ታዲያ ጥናቶች አክለው እንደሚያሳዩት በቀን ከ10 ሰዓታት በላይ መቀመጥ ለልብ በሽታ፣ ለስኳር እንዲሁም ለካንሰር ያጋልጣል። ለምሳሌ ከተቀመጣችሁበት ለ15 ደቂቃ ያህል እየተነሳችሁ የምትንቀሳቀሱ ከሆነ በየ30 ደቂቃ ከሚንቀሳቀስ ሰው ይልቅ ረጅም ትሆናላችሁ። በምትቀመጡበት ጊዜ የደም ዝውውራችሁ በማዝገም የምትወስዱት ኦክሲጅን ይቀንሳል። ይህም በሂደት አእምሯችሁን እንዲያዘግም ያደርገዋል። በሌላ ቋንቋ በአንድ ነገር ላይ በይበልጥ ትኩረት ለማድረግ ሲባል መቀመጥ መጥፎና የእብደት ሀሳብ ነው። ደግሞስ በመቀመጥ ራሳችንን ከደከምን በኋላ ስለ ጀርባና ስለ ወገብ ህመም ብናወራ ተገቢ ይመስላችኋል? እና ምን እናድርግ እያላችሁኝ ከሆነ ተንቀሳቀሱ።
አምስተኛ ራሳችሁን ከሌላ ሰው ጋር ማነጻጸር። አንዳንዴ ሰዎች ስለተሳካላቸውና የተሻሉ ነገሮችን ስላገኙ እየወደቃችሁ እንደሆነ ተሰምቷችሁ ያውቃል? ያልኩት ገባችሁ? እናንተ ስራ ለማግኘት መከራችሁን እየበላችሁ ጓደኞቻችሁ ማርስን ለመጎብኘት እቅድ ቢያወጡ? ደግሞ አንዳንዶች በቢሊየን የሚቆጠር ዶላር በማግኘት ዓለምን እየቀየሩ እናንተ ከህይወት ምን እንደምትፈልጉ እንኳን ግራ ቢገባችሁ? ምናልባት ከእናንተ በእድሜ ከሚበልጡ ሰዎች ጋር ራሳችሁን ላታነጻጽሩ ትችሉ ይሆናል። ምክንያቱም እናንተም እነርሱን ስታክሉ ምን እንደሚፈጠር አላውቅም በሚል። ነገር ግን በእናንተ እድሜ ያሉና ከእናንተ በጣም የተሻለ የስኬት ደረጃ ላይ ያሉ ሰዎችን በማየት ራሳችሁን ከእነርሱ ጋር ልታነጻጽሩ ትችሉ ይሆናል። ልንገራችሁ፣ ይህ በራስ መተማመናችሁን ከመግደል ውጪ ምንም ጥቅም የለውም። ማወቅ ያለባችሁ ነገር የእናንተ ህይወት የእናንተ ነው። ያ ማለት ዓለም ላይ ካሉ ከማናቸውም ጋር ሊነጻጸር የማይችል የተለየ ህይወት ነው ያላችሁ። በመሆኑም አጠገባችሁ ካሉትና እናንተ የምትሰሩትን ስራ ከሚሰሩ ሰዎች ጋርም ቢሆን ህይወታችሁን በፍጹም አታነጻጽሩ። ምክንያቱም እናንተ የተለየ ጥንካሬ፣ የተለየ ድክመት፣ የተለየ አስተሳሰብ ወዘተ ያላችሁ ሌላ ሰው ናችሁ እኮ፣ እነርሱን አይደላችሁም። ምን ትሆኑ? በእርግጥ በእኛ ላይ መፍረድ አይቻልም። የትምህርት ሂደታችን በተመሳሳይ አቅጣጫና በተመሳሳይ ፍጥነት ብቻ ማሰብ እንዳለብን አድርጎ ቀርጾናል። እዩ፣ ሁላችንም ማለት በሚቻል ደረጃ ትምህርት በተመሳሳይ እድሜ ጀመርን። በተመሳሳይ ጊዜ ከአንደኛ ወደ ሁለተኛ አለፍን። ከዛ ወደ ዩኒቨርሲቲ ወይም ኮሌጅ ገባን። ይህ ሂደት ሁላችንም አንድ አይነት እድል፣ ፍላጎት፣ ግብ ወዘተ እንዳለን እንድናስብና ለአንዱ ከተሳካለት የግድ ለእኛም መሳካት እንዳለበት እንድናምን አድርጎ ቀርጾናል። እውነታው ግን እንደዛ አይደለም። ህይወት እኛ ባስቀመጥነው እቅድ ብቻ የሚሄድ አይደለም። ይልቅ ባልታሰቡ ድንገቴዎችና ባልተገመቱ አጋጣሚዎች የተሞላ ነው። ስለዚህ ሁሉም ሰው በአንድ አይነት እድሜ ፍላጎት ሁሉ አይሳካለትም። አንዳንዱ በለጋ እድሜው ሀብታም ይሆናል፣ ሌላኛው በለጋ እድሜው በትዳርና በልጆች ይባረካል። ስለዚህ በራሳችሁ የህይወት ጉዞ በፍጹም አታማርሩ። እናንተ ያጣችሁት ሌሎች ያገኙት ቢኖርም እናንተ ያገኛችሁት ሌሎች ያጡት ነገር ይኖራል። ባይሆን እንኳን ራሳችሁን ከሰዎች ጋር አታነጻጽሩ። የህይወት ውበቷ የሚገባን እኮ የተለያየ ሁኔታ ውስጥ በመኖራችን ነው። ለማንኛውም ለዛሬ ጨርሰናል። ይህንን ቪዲዮ ለምትወዷቸው ጓደኞቻችሁ ብቻ አጋሩ። ለዚህ ቻናል አዲስ ከሆናችሁ ደግሞ በሌላ ቪዲዮ እንድንገናኝ ሰብስክራይብ በማድረግ ቤተሰብ ሁኑ። ቸር ያገናኘን።